ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በእያላችሁበት እንደምን አላችሁ? ይህ የ11ኛ ክፍል ማትማቲክስ ዩኒት 6 Matrices and Determinants የሚለው ዩኒታችን ነው። እንግዲህ በዚህ ዩኒት ወደ 5 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ማትሪክስስ ይለናል፣ ሁለተኛ determinants and their property፣ እንዲሁም ሶስተኛ inverse of a square matrix የሚላለን። በአራተኛ ደረጃ ደግሞ system of equation with 2 or 3 variables የሚላለን። and finally Cramer's rule የሚል ነገር አለን ማለት ነው። እንግዲህ የዩኒት ወደ 5 የሚደርሱ ክፍሎች ይኖሩታል ማለት ነው። በዛሬው ቪዲዮ የመጀመሪያውን ክፍል እናያለን። ማትሪክስስ በሚለው ቶፒክ የምንወያይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ introduction part አለን። matrices appear everywhere information is expressed in a table። እንግዲህ የሆነ ኢንፎርሜሽን በቴብል ኤክስፕረስ ከተደረገ ድረስ everywhere ምን አለ ይለናል? ማትሪክስ አለ ይለናል። One such example is a monthly calendar as shown in the figure, where the column gives the day of the week and the row gives the date of the month። ስለዚህ ዴት እና ዴይ ይለያያል። ዴይ የምንለው ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ የምንለው ነው። ዴት የምንለው ደግሞ በቁጥር የሚገለጸው ነገር ነው። ስለዚህ እዚህ ቴብል ላይ እንደምታዩት በቴብል ፎርም የተቀመጠ ኢንፎርሜሽን ወይም ዳታ ነው። ስለዚህ ይሄ ኢንፎርሜሽን በእንደዚህ አይነት ወይ ከተገለጸ ማትሪክስ እንለዋለን። ማትሪክስ እንግዲህ በምን አይነት ወይ ሊጻፍ ይችላል ይላል? A matrix is simply a rectangular table or array of numbers written in either this form or this bracket. Okay? በዚህ ብራኬት ወይም በዚህኛው ብራኬት ኤክስፕረስ ማድረግ የምንችለው ከሆነ ማትሪክስ እንለዋለን ማለት ነው። ማትሪክስ እንግዲህ የተለያዩ አፕሊኬሽኖች አሉት። በሳይንስ፣ በኢንጂነሪንግ፣ በኤንድ ኮምፒውቲንግ ከፍተኛ የሆነ አስተዋጽኦ ያለው ክፍል ነው ማለት ነው። ወይም ፊልድ ኦፍ ስተዲ ነው ማለት እንችላለን ማትሪክስ ባጭሩ። ስለዚህ in this unit you will study matrix, operation of matrix and determinants። ስለዚህ በዚህ ዩኒት ውስጥ እነዚህን ሶስት መሰረታዊ ነገሮች ማትሪክስ ምንድነው የሚለውን፣ ኦፕሬሽን ኦፍ ማትሪክስ ኦር ኦፕሬሽን ኦን ማትሪክስ፣ እንዲሁም ዲተርሚናንት ምንድነው የሚሉ ነገሮችን የምናይ ይሆናል ማለት ነው። ከዛ በተጨማሪ ደግሞ ሲስተም ኦፍ ሊኒየር ኢኩዌሽን ሲሰጠን፣ ለምሳሌ በሁለት ቫሪያብል ሊሆን ይችላል፣ በሶስት ቫሪያብል ሊሆን ይችላል፣ ሲሰጠን ያንን ፕሮብለም ወይም ያን ሲስተም ኦፍ ሊኒየር ኢኩዌሽን ሶልቭ የምናደርገው ማትሪክስን በመጠቀም ይሆናል ማለት ነው። እንደ ኢንትሮዳክሽን ይሄን ያካል ወደ ዕለቱ ክላሳችን እንገባለን ማለት ነው። Matrices. Definition 6.1 let R be the set of real numbers and M and N be a positive integer. Look, አሁን እንግዲህ እዚህ ላይ ዴፊኒሽናችን ላይ የተሰጠን ፕሪኮንዲሽን አለ። የመጀመሪያው R ማለት set of real number ነው ብለናል። M እና N ደግሞ positive integer ናቸው ብንል a rectangular array of numbers in R of the form A which is equals to ብራኬት እናስገባና ይሄንን አሬ እናስቀምጣለን። ወይም ይሄን ሬክታንጉላር የሆነ አሬ A11 A12 A1n A21 A22 A2n AM1 AM2 up to AMN ድረስ ማለት is called M by N or M cross N matrix in R ይለናል። ስለዚህ ማትሪክስ ማለት ልክ በዛ አይነት ፎርም መቀመጥ የሚችል ኢንፎርሜሽን ነው ማለት ነው። እዚህ ጋር ያለችውን ዴፊኒሽን በመገንዘብ እንግዲህ ይሄን ሞር ለማብራራት እዚህ ጋር የተቀመጠ ነገር አለ። Consider the matrix A in the definition above. The number M is called the number of rows of matrix A, and the number N is called the number of columns of A. አሁን M ማለት number of row ነው፣ N ማለት ደግሞ number of columns ነው። The number Aij is called the ijth element or entry of A, which is an element in the ith row and jth column of A. Okay? Number Aij ማለት እንግዲህ እዚህ ጋር እንደተመለከቱት A11 A12 ሲል Aij የምንላቸው እዚህ ላይ ያሉ ኢንትሪዎችን ነው። The ijth element or entries of matrix A, which is an element in the ith row and jth column of A ይለናል። ይህንን ማትሪክስ ደግሞ አሳጥረን መጻፍ እንችላለን። A can be abbreviated by A which is equals to Aij
m by n አድርገን ማስቀመጥ እንችላለን ማለት ነው። The rectangular array of entry is enclosed in an ordinary bracket or in a square bracket. Ordinary bracket or square bracket ተጠቅመን ኤክስፕረስ ማድረግ እንችላለን። እዚህ ላይ ለምሳሌ የምታዩት ordinary bracket ነው እንደምታዩት። square bracket ማለት ደግሞ ልክ ወደ ታች የምናየው ነው የሚሆነው square bracket። ኦኬ እስካሁን አልተገለጸም ግን square bracket ማለት እዚህ ጋር ላሳያችሁ ልክ በዚህ ወይ ይሄ square bracket ይባላል። ይሄ ደግሞ ordinary bracket ይባላል። ስለዚህ በዚህ ወይ ኤክስፕረስ ማድረግ እንችላለን ማለት ነው። ሌላው ደግሞ m by n redas m by n ተብሎ ይነበባል is called the size or order of the matrix ስለዚህ የማትሪክሱ ሳይዝ ወይም ኦርደር ይሆናል ማለት ነው m by n so consider the matrix የመጀመሪያውን ኤግዛምፕል እኔ a ማለት 1 - 3 2 4 0 3 ተብሎ ተሰጠን እንግዲህ የመጀመሪያው ማትሪክስ ኤግዛምፕል ነው so እንደምታዩት ስንት ኮለመን ስንት ሮ አለው ኮለመኑ እንግዲህ ቨርቲካል ነው የምንቆጥረው 1 2 3 ሆሪዞንታል ደግሞ ሮ ነው 1 2 ሁለት ሮ ስለዚህ የመጀመሪያው አሬንጅመንት ላይ የሚቀመጠው ሮ ነው ቀጥሎ ኮለመኑ ነው ስለዚህ ማትሪክስ A 2 by 3 ነው 2 ማለት ምን ማለት ነው ሁለት ሮ 3 ኮለመን ያለው ማለት ነው with A11 1 ነው A11 ማለት ይቺ ነች A13 ማለት ይቺ ነች ሁለት ነች A23 ማለት ደግሞ A23 ያ ማለት ሁለተኛው ኮለመን ሶስተኛው ሁለተኛው ሮ ሶስተኛው ኮለመን ላይ እንደማለት ይሄ A13 ማለት ደግሞ አንደኛው ሮ ሶስተኛው ኮለመን እዩት አንደኛው ሮ ማለት ይሄ ነው ሶስተኛው ኮለመን ደግሞ 1 2 3 ብለን ስንሄድ ይችም እናገኛታለን ማለት ሌላኛው ኤግዛምፕል ማትሪክስ A አሁንም ተሰጥቶናል 3 1 4 -1 2 0 ስለዚህ ስንት ሮ አለ 1 2 3 ስንት ኮለመን አለ 1 2 ስለዚህ 3 by 2 ነው 3 ሮ 2 ኮለመን ያለው ማትሪክስ ነው ማለት A11 ማለት አንደኛው ኮለመን አንደኛው ሮ ማለት 3 ነች A12 ማለት አንደኛው ሮ ሁለተኛው ሁለተኛው ኮለመን -1 ነች A22 ማለት ሁለተኛው ኮለመን ሁለተኛው ሮ 2 ነች A31 ማለት ደግሞ ሶስተኛው ሮ አንደኛው ኮለመን ሶስተኛው ሮ 1 2 3 አንደኛው ኮለመን 4 ነች ማለት ነው A32 ማለት ደግሞ ሶስተኛው ሮ ሁለተኛው ኮለመን ሶስተኛው ሮ 1 2 3 ሁለተኛው ኮለመን 0 ትሆናለች ማለት ነው ስለዚህ እንደዚህ አድርገን ማግኘት እንችላለን ማለት ነው Another example 3 students ጫልቱ ሰለሞን Khalid have a number of 10 50 and 25 cent coins in the pocket the following table shows what they have እንግዲህ ሶስት ልጆች አሉ ወይም ተማሪዎች አሉ ጫልቱ ሰለሞን እና ካሊድ የተባሉ ተማሪዎች አሉ እነዚህ ተማሪዎች ባለ 10 ባለ 50 እና ባለ 25 ሳንቲም በኪሳቸው አላቸው ስለዚህ ምን ያክል ባለ 10 ሳንቲም አላቸው ምን ያክል ባለ 50 ሳንቲም አላቸው ምን ያክል ባለ 25 ሳንቲም አላቸው የሚለው ነገር በቴብል ተቀምጧል so number of coin እዚህ ጋር ተመልከቱ 10 cent coin አለን 25 cent coin 25 cent coin then students name ጫልቱ ካሊድ እና ሰለሞን አለ ለምሳሌ ጫልቱ ባለ 10 ሳንቲም 2 አላት ያ ማለት 20 ሳንቲም አላት ማለት ነው ባለ 50 ሳንቲም ደግሞ 3 አላት ባለ 25 ሳንቲም 4 አላት ካሊድም ባለ 10 ሳንቲም 6 አለው ባለ 50 ሳንቲም 2 አለው ባለ 25 ሳንቲም 0 አለው ሰሎሞንም ባለ 10 ሳንቲም 4 ባለ 50 ሳንቲም የለውም 0 ነው ባለ 25 ሳንቲም ደግሞ 5 አለው ማለት ነው so ይህን ቴብል መሰረት በማድረግ represent the table in a matrix form ይሄንን በማትሪክስ ፎርም አስቀምጡት ይለናል ቀጥሎ what is represented by the column okay see what is represented by each row አሁን በኮለመኑ ሪፕሬዘንት የተደረገው ምንድነው በሮ ሪፕሬዘንት የተደረገው ምንድነው D suppose Aij denoted the entry in the ith row and j's column what does A31 tell you what about A23 ስለዚህ እነዚህን ጥያቄዎች በዚህ ቴብል መሰረት እንሰራለን የመጀመሪያው በማትሪክስ ፎርም አስቀምጡ ተብለናል 2 6 4 2 6 4 3 2 0 3 2 0 4 0 5 4 0 5 ኦኬ ስለዚህ A በማትሪክስ ፎርም እንደዛ አድርገን እናስቀምጣለን B ደግሞ ኮለመኑ ሪፕሬዘንት የሚያደርገው ምንድነው
ኮለመን ነው። the column represent the number of various kinds of coin each student have አሁን ይሄ የሚያመላክተው ለምሳሌ ኮለመን 2 3 4 ማለት እያንዳንዱ ተማሪ ለምሳሌ ይሄ የጫልቱ ነው አጠቃላይ 2 3 4 ማለት የጫልቱ ባለ 10 ባለ 50 እና ባለ 25 ሳንቲም ያላት ያመላክታል 6 2 0 የሚለው ደግሞ የካሊድን ያለውን የተለያዩ ሳንቲሞች ያለውን ያመላክታል የመጨረሻው 405 ደግሞ የሶሎሞንን የሳንቲም ብዛት ያመላክታል ማለት ነው ሮን ደግሞ ሲለይ ያለው ማለት ሮ ሪፕሬዘንት የሚያደርገው ምንድነው እንደዚህ ሆሪዞንታል ስንሄድ ሮ የመጀመሪያው ባለ 10 ሳንቲም ብዛት ነው የኛው ባለ 50 ሳንቲም ብዛት ነው የኛው ባለ 25 ሳንቲም ብዛት ነው ማለት ነው ስለዚህ the row represent the number of coins of a certain fixed value that students have ይለናል ቀጣይ A31 እንፈልጉ ይላል A31 ማለት ሶስተኛው ሮ አንደኛው ኮለመን ሶስተኛው ሮ 1 2 3 ከዛ አንደኛው ኮለመን 4 ነው ስለዚህ 4ን አገኘን 4 ማለት ምን ማለት ነው 4 ማለት የጫልቱ ባለ 25 ሳንቲም ያላት ብዛት ነው 4 በ25 አንድ ብር አላት ማለት ነው ኦልሞስት A23 ማለት ደግሞ ሁለተኛው ሮ ሶስተኛው ኮለመን ሁለተኛው ሮ 1 2 ሁለተኛው ሮ ሶስተኛው ኮለመን 0 this means Solomon has no 50 cent ስለዚህ ይሄ ነው እዚህ ጋር ያለው ሰሎሞን 50 ሳንቲም የለውም የሚለውን ነገር ያመላክትልናል ማለት ነው ስለዚህ በቀላል ወይ እንደዛ አድርገን መረዳት እንችላለን ኦኬ ማትሪክስ በጣም ቀላል ነው ያን ያክል ከባድ አይደለም እንግዲህ ላይ አክቲቪቲ አለን የና አክቲቪቲ ለምሳሌ in each of the following matrix determine the number of rows and the number of columns ይለናል እዚህ ጋር ለምሳሌ number of row number of column a b c d matrix ተሰጥቶናል ወደ 4 የሚደርሱ ማለት ነው ስለዚህ the number of row and column in the matrix a are equal a ላይ ያለው ነገር እኩል ናቸው 2 by 2 ነው 2 ኮለመን 2 ሮ ነው ያለን the number of column in matrix b ላይ ደግሞ ያለው ኮለመኑ 1 ኮለመን ነው ያለው 1 ኮለመን 3 ሮ ነው ያለው እዚህ ላይ ያለው ደግሞ number of column 1 2 3 number of row number of row 1 2 3 number of column ደግሞ 1 2 ዲ ላይ ደግሞ ኮለመናችን ስንት ነው 1 2 3 ሮዋችን ደግሞ አንድ ሮ ብቻ ይኖራል ማለት ነው ስለዚህ እንደዛ አድርገን ዲተርማይን ማድረግ እንችላለን some important types of matrix a matrix with only one column is called column matrix አይታችኋል የሆነ ማትሪክስ አንድ ኮለመን ብቻ ካለው ኮለመን ማትሪክስ እንለዋለን ለምሳሌ ማንን መውሰድ ይችላልላችሁ ቢ ኮለመን ማትሪክስ ይባላል a matrix with only one row is called a row matrix also called row vector ልንለው እንችላለን row vertex vector ወይም እዚህ ጋር እንዳልነው ኮለመን ቬክተር ኮለመን ማትሪክስ ሁለቱ አንድ አይነት ናቸው እዚህ ጋር row matrix row vector አንድ አይነት ናቸው row ምንለው ደግሞ ዲ ላይ ያለው ማለት ነው ሶስተኛ a matrix with the same number of rows and column is called square matrix ማትሪክሳቸው ተመሳሳይ ሳይዝ ካለው ያ ማለት ኮለመኑና ሮ ተመሳሳይ ሳይዝ ከሆነ ምን እንላለን ስኩዌር ማትሪክስ እንላለን ማለት ነው አራተኛ ደግሞ a matrix with all entry 0 is called zero matrix and which is denoted by 0 ስለዚህ ሁሉም ኢንተሪዎች 0 ከሆኑ zero matrix እንላለን a diagonal matrix in a square matrix a diagonal matrix is a square matrix that has zeros everywhere except possibly along the main diagonal ለምሳሌ ዲያጎናል ማትሪክስ የምንለው እዚህ ጋር ስኩዌር ማትሪክስ አለ ስኩዌር ማትሪክስ ተሰጥቷል ዲያጎናሉ ብቻ ቁጥር ካለው ሌላው ግን ሁሉም 0 ከሆነ that matrix is said to be diagonal matrix እንለዋለን identity or unit matrix የምንለው ደግሞ ስድስተኛ ላይ diagonal matrix ነው where the elements of the principal diagonal are all ones okay ዲያጎናሉ ሁሉም አንድ ከሆነ እና ሌላው 0 ከሆነ identity ወይም unit matrix እንለዋለን ሰባተኛ scalar matrix is a diagonal matrix where all elements of the principal diagonal are equal scalar matrix የምንለው diagonal matrix ነው ዲያጎናሉ ብቻ ቫልዩ ይኖረውና ሌሎች 0 ይሆናሉ ነገር ግን እነዛ ዲያጎናል ላይ ያሉ ቁጥሮች ተመሳሳይ መሆን መቻል አለባቸው ለምሳሌ ወይ 3 3 ወይ 4 4 ወይ 1 1 1 ወይ 2 2 ሊሆን ይችላል አንድ አይነት ዲያጎናል ያለው ማለት ነው ስኬላር እንለዋለን ስምንተኛ ላወር ትራያንጉላር ማትሪክስ እና አፐር ትራያንጉላር ማትሪክስ 8 እና 9 ሁለቱ ትራያንጉላር ማትሪክስ ይባላሉ ላወር የምንለው ስኩዌር ማትሪክስ ሆኖ whose element above the main diagonals are all 0
ከሜን ዲያጎናሉ በላይ ያለው በሙሉ 0 ሲሆን እና ከሜን ዲያጎናሉ በታች ያለው ቁጥር ሲኖረው lower triangular matrix ይባላል። upper ምንለው ደግሞ የዚህ ተቃራኒ ነው። ያ ማለት square matrix ሆኖ whose element below the main diagonal are all 0 ሁሉም 0 ከሆኑ ማለት ነው። okay so example 4 given the types of each matrix below ለምሳሌ ዝጋዩ 0 0 ነው እንዳለ ለምታዩት 0 ማትሪክስ ማለት እንችላለን። እዚህ ጋርም 0 ማትሪክስ አለ። እዚህ ጋር ደግሞ ዲያጎናሉ ብቻ ነው እንግዲህ ቫልዩ ያለው 2 3 1 የሚለው ስለዚህ ዲያጎናል ማትሪክስ ነው። እዚህ ጋር አንድ ኮለመን ብቻ ነው ያለው ኮለመን ማትሪክስ ነው። እዚህ አንድ ሮ ብቻ አለን ሮ ማትሪክስ። ኤፍ ላይ ደግሞ -3 -3 -3 ዲያጎናል ነው አይታችሁታል። ስለዚህ ስኬላር ማትሪክስ እንለዋለን። አንድ አይነት የሆነ ዲያጎናል ያለው እንደማለት ነው። ጂ ደግሞ ዲያጎናሉ 1 1 ነው። ስለዚህ ዩኒት ማትሪክስ ወይም አይደንቲቲ ማትሪክስ ይባላል ማለት ነው። ስለዚህ እንደዚህ አድርገን እዚህ ጋር መልሶ አለ። ለምሳሌ አንዱ የተለያዩ ስሞች ሊኖሩት ይችላሉ። ለምሳሌ ቢ ላይ ያለው ስኩዌር ማትሪክስ ነው ምክንያቱም 2 by 2 ነው። 0 ማትሪክስ ነው፣ ዲያጎናል ማትሪክስ ነው፣ ስኬላር ማትሪክስ ነው። አያችሁ ሁሉንም መሆን ይችላል። ስለዚህ እንደዚህ አድርገን ታይፕስ ኦፍ ማትሪክስን በዚህ way መረዳት እንችላለን ማለት ነው። ሌላኛው ኤግዛምፕል decide whether each of the following matrix is upper triangular or lower triangular or neither። አሁን ማትሪክስ እንግዲህ triangular ማትሪክስ ይኖረናል either upper or lower ብለን ዲተርማይን ማድረግ እንችላለን። upper ወይም lower ብለን ማለት ነው። እዩት ለምሳሌ ኤ ኒውት ዲያጎናሉ ምን ዲያጎናሉ ይሄ ነው 2 4 7 አሁን ከ2 4 7 በላይ ያለው 0 ነው ከዛ በታች ያለው ደግሞ ቁጥር ነው። ስለዚህ lower triangular matrix እንለዋለን። ቢን ተመልከቱት ቢ ማውን ዲያጎናሉ ኒውት ዲያጎናሉ ከዲያጎናሉ በታች ቁጥር አለ ከዲያጎናሉ በላይ ደግሞ 0 አለ። ስለዚህ ምን ይባላል lower triangular እንለዋለን። ሲ ኒውት ሲ 3 5 7 አሁን አበብ ነው የኛው ደግሞ ላወሩ 0 ነው። ስለዚህ አበብ አፐሩ ምን አለው ቁጥር አለው ላወሩ ግን 0 0 ነው። ስለዚህ አፐር ትራያንጉላር እንለዋለን ማለት ነው። ዲ ላይም በተመሳሳይ አፐር ነው የሚሆነው ምክንያቱም ስሪቱ ዲያጎናሉ ነው ከስሪቱ በላይ ቁጥር አለ በታች ደግሞ 0 አለ። ኢ ላይ ተመልከቱት አንድ እዚች ጋር አለች ሌላው በሙሉ 0 ነው። ምን ይለናል ቦዝ ነው አለ። ቦዝ ያ ማለት አፐርም ላወርም ማለት ነው ቦዝ ሲል። ለምሳሌ ሜን ዲያጎናሉ ይሄ ነው ሜን ዲያጎናሉ አሁን ከሜን ዲያጎናል በላይ በሙሉ 0 ሲሆን ነው ትርጓሜው። አሁን ለምሳሌ አፐር ትራያንጉላር ማትሪክስ እና ላወር ትራያንጉላር ማትሪክስ ምን ማለት ነው ሲል ከሜን ዲያጎናሉ በላይ 0 0 ከሆነ ላወር ትራያንጉላር ከሜን ዲያጎናሉ በታች ደግሞ 0 0 ከሆነ አፐር ትራያንጉላር ብለናል። ስለዚህ ከሜን ዲያጎናሉ በታች 0 አለን ስለዚህ ላወር ትራያንጉል እንለዋለን። ከሜን ዲያጎናሉ በላይ ደግሞ 0 አለን አፐር ትራያንጉላር እንለዋለን። ሶ ሁለቱንም ይይዝልናል። ኤፍ ደግሞ ተመልከቱት ኤፍ አሁን ሜን ዲያጎናሉ 1 6 9 ነው። ከሜን ዲያጎናሉ በላይ ቁጥር አለ ከሜን ዲያጎናሉ በታችም 4 ቁጥር ያው እንደምታዩት ስለዚህ 4 አፈረሰብንና ናይዘር ይሆናል ማለት ነው። ናይዘር አፐር ኖር ላወር ትራያንጉላር ማትሪክስ ይሆናል። እንደዚህ አድርገን አፐር እና ላወር የሚለውን ነገር በዚህ way መረዳት እንችላለን ማለት ነው ጋይስ። ሌላው ደግሞ ኢኳሊቲ ኦፍ ማትሪክስ ነው። ኢኳሊቲ ኦፍ ማትሪክስ two matrices A ij m by n and B ማለት ደግሞ B ij m by n የሆኑ ሁለት ማትሪክሶች ቢኖሩን ማትሪክስ A እና ማትሪክስ B ቢኖሩን of the same order assigned to be equal ያ ማለት the same order ማለት m by n ነው ሁለቱም እንደምታዩት። ስለዚህ ኢኳል ለመባል written as A which is equal to B ተብሎ ለመጻፍ if their corresponding element are equal ያ ማለት A ij ከB ij ጋር እኩል ከሆነ for all I less than or equal to 1 less than or equal to I less than or equal to m and 1 less than or equal to j less than or equal to n ይለናል። አይታችኋል። አሁን ይህች እዚህ ጋር ማለት ምን ማለት ነች ይህችስ ምን ማለት ነች ኤግዛምፕል ስናይ ነው የሚገባል። አሁን ሁለት ማትሪክሶች A እና B እኩል ናቸው ለመባል ኮሪስፖንዲንግ ኢንተራቸው ተመሳሳይ መሆን መቻል አለበት እያለ ነው። ኮሪስፖንዲንግ ኢንተር ማለት ነው። ለምሳሌ እዚህ ጋር ኤግዛምፕል find x and y if the matrix A 1 2 3 0 x plus y minus 1 x minus 7 2 matrix A ነው። matrix B ደግሞ 1 2 3 0 0 minus 1 1 minus 7
3 plus y are equal አሁን a እና b እኩል ከሆኑ የx እና y ቫልዩ ፈልጉ ነው የሚለው ስለዚህ ሁለት ማትሪክሶች እኩል ለመባል ኮረስፖንዲንግ ኢንተራቸው እኩል መሆን መቻል አለባቸው ስንል ለምሳሌ 1 ከ1 ጋር እኩል መሆን መቻል አለበት 2 ከ2 ጋር 3 ከ3 ጋር እኩል መሆን መቻል አለበት 0 ከ0 ጋር እኩል መሆን መቻል አለበት x plus y ከ0 ጋር እኩል መሆን መቻል አለበት -1 ከ-1 ጋር x ከ1 ጋር -7 ከ-7 ጋር 2 ከx ከ3 plus y ጋር እኩል መሆን መቻል አለበት ማለት ነው አይታችኋል ስለዚህ በዚህ y የምንገልጸው ከሆነ በዚህ y የምንገልጸው ከሆነ the matrix is said to be equal እንላለን ማለት ነው so if a which is equals to b then x plus y is equal to 0 ያ ማለት ይቺ ከዚች ጋር እኩል ናት and x which is equals to 1 x which is equals to 1 እንዲሁም 3 plus y which is equal to 2 then x and 1 አግኝተናል x ን እዚች ላይ ተኳት 1 plus y is equal to 0 ስለዚህ y minus 1 ናት ማለት ነው ስለዚህ y minus 1 x1 ይሆንልናል እንደዛ ግን ሶልቭ ማድረግ እንችላለን ሌላኛው ደግሞ ኦፕሬሽን ኦፍ ማትሪክስ ነው ኦፕሬሽን ማለት አዲሽን ኤንድ ሰብትራክሽን ኦፍ ማትሪክስ ማለት ነው መደመር መቀነስ ማትሪክስ እንዴት መደመር መቀነስ እንችላለን look at the እንግዲህ definition 2.3 let a which is equals to a ij m by n እንግዲህ ይሄ ማትሪክስን አብሪቬት አድርገን እንዴት መጻፍ እንደምንችል መጀመሪያ ዴፊኒሽናችን ላይ አይተናል ስለዚህ በዛው አይነው ኢን ሾርት ተርም ነው ወይም በአብሪቬሽን ፎርም ማትሪክስን እየጻፍን ነው እዚህ ጋር እንደዚህ አድርገን ስናስቀምጥ ቢም በተመሳሳይ bij m by n የሆነ ኦርደር ያለው ማትሪክስ b2 matrices then the sum of a plus b denoted by a plus b is obtained by adding the corresponding element while the difference of a and b is denoted by a minus b is obtained by subtracting the corresponding entry. Therefore, a plus b which is equals to aij plus bij order m by n and a minus b means aij minus bij order m by n. አይታችኋል አሁን እዚህ ላይ እንግዲህ ልክ ቅድም ለምሳሌ ሁለት ማትሪክሶች እኩል ናቸው ስንል ኮረስፖንዲንግ ኢንተሪያቸው እኩል መሆን መቻል አለበት ብለን ነበር በመደመር ጊዜ እንግዲህ ኮረስፖንዲንግ ኢንተሪያቸውን መደመር በመቀነስ ከሆነ ደግሞ ኮረስፖንዲንግ ኢንተሪያቸውን መቀነስ ማለት ነው Let us look at an example. እዚህ ጋር 5 2 2 4 4 1 6 0 3 3 6 0 ማትሪክስ A ነው ማትሪክስ B ደግሞ 3 1 4 5 0 3 6 0 2 4 0 4 ተሰጠን አሁን ዲፈረንሳቸውና ሳሜሽናቸውን ፈልጉ ተባለ ሳሜሽን ማለት ኮረስፖንዲንግ ኢንተሪ መደመር ነው ያ ማለት 5 ሲደመር 3 2 ሲደመር 1 2 ሲደመር 4 4 ሲደመር 5 4 ሲደመር 0 1 ሲደመር 3 6 ሲደመር 6 0 ሲደመር 0 3 ሲደመር 2 7 ሲደመር 4 6 ሲደመር 0 0 ሲደመር 4 በመደመር ጊዜ ነው በመቀነስ ጊዜም በተመሳሳይ 5 ሲቀነስ 3 2 ሲቀነስ 1 2 ሲቀነስ 4 4 ሲቀነስ 5 4 ሲቀነስ 0 1 ሲቀነስ 3 እያል ሁሉንም በዛይ ነው ወይ መደመር መቀነስ አይታችኋል እዚህ ጋር ተመልከቱ አሁን 5 እና 3 እንደመረ 5 እና 3 2 እና 1 እንደመረ 2 እና 1 እንደመረ 2 እና 4 እንደመረ ሌሎችን በተመሳሳይ አድርገ መጨረሻ ውጤታችን ይመጣልናል በመቀነስ ጊዜም ሳይኑ ብቻ ነው የሚቀየረው አንድ አይነት ነው ከመደመሩ ጋር ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው another example let a which is equals to 1 2 3 6 5 4 ተብሎ ቢሰጠን b ደግሞ 2 1 3 0 7 9 እንዲሁም c 3 2 2 5 ተብሎ ቢሰጠን find a minus b and b plus c if there exist or exist የሚያደርጉ ከሆኑ ምን በሏቸው ደምሯቸው ይለናል ወይም ቀንሷቸው ይለናል እንግዲህ ማትሪክስን ስንደምር ወይም ስንቀንስ ተመሳሳይ ሳይዝ መሆን መቻል አለበት ለምሳሌ a እና b ስንት በስንት ነው 2 በ3 ነው 2 በ3 2 ሮ 3 ኮለመን 2 ሮ 3 ኮለመን ስለዚህ a እና b መደመር መቀነስም እንችላለን ነገር ግን a ከc ጋር ወይም b ከc ጋር መደመር መቀነስ አንችልም ሶ ስንቀንሰው ይሄ ነው የሚመጣልን but since b and c have different order they cannot be are together ስለዚህ ኤግዚስት አያረግም እንላለን ማለት ነው
እዚህ ጋር እንግዲህ some property አለን የማትሪክስ ፕሮፐርቲ በአዲሽን እና በሰብትራክሽን ጊዜ a plus b ከb plus a ጋር እኩል ነው ኮሚታቲቭ ፕሮፐርቲ ይባላል a plus b plus c ደግሞ ከa plus b plus c ጋር እኩል ነው አሶሲኤቲቭ ፕሮፐርቲ ይባላል a plus 0 which is equals to a which is equal to a plus a ይሆናል ይሄ ደግሞ ኤክስቴንሻል ወይም ኤግዚስተንስ ኦፍ አዲቲቭ አይደንቲቲ ይባላል አዲቲቭ አይደንቲቲ ማለት ስንደምረው ምንም ለውጥ ሊያመጣ የማይችል ማለት ነው a plus minus of a ማለት 0 ነው ሲምፕሊ a minus a እንደማለት ነው ያ ማለት ኤግዚስተንስ ኦፍ አዲቲቭ ኢንቨርስ ማለት ነው ስለዚህ እነዚህን ፕሮፐርቲዎች መያዝ መቻል አለባችሁ ሌላኛው ደግሞ ኮንሰፕት መልቲፕሊኬሽን ኦፍ ማትሪክስ ባይ ስኬላር የሆነ ማትሪክስ በስኬላር ወይም በሆነ ቁጥር ማብዛት how እንዴት if r is a scalar therefore a real number and a is a matrix aij m by n is given a matrix okay then r times a is the matrix obtained from a by multiplying each elements of a by r therefore r times a which is equal to r times the matrix that is aij m by n order ለምሳሌ if matrix a which is equals to 5 minus 2 minus 2 4 4 minus 6.5 then find 5 times a and half of a እንዲሁም minus 3 of a ተባለ አሁን እንዴት ነው የምናበዛው ቀላል ነው በጣም አሁን 5 times a ማለት እያንዳንዷን ማትሪክስ እዚህ ላይ ያለችውን ኤንትሪዋን እያንዳንዷን ኤሌመንት በ5 ማብዛት ማለት ነው 5 ሲባዛ በ5 5 ሲባዛ በ4 5 ሲባዛ በ-2 5 ሲባዛ በ4 5 ሲባዛ በ-2 5 ሲባዛ በ-6.5 ዜን ፋይናሊ ውጤት ይመጣልናል በአንድ ሁለተኛ ስናበዛው 5 ለ2 -2 ለ2 -2 አሁንም በ2 ማብዛት በ1/2 ወይም በ2 ማካፈል እንደማለት ነው እዚህ ጋር 4 times 1/2 ወይም 1/2 times 4 1/2 times -6.5 ዜን ፋይናሊ ውጤት ይመጣልናል በ-3 ልክ ቀጥታ ላይ እንደሰራ ነው ያስገባ ማብዛት ነው ማለት ነው ሌላኛው ደግሞ እዚህ ጋር ተመልከቱ ሌላ ኤግዛምፕል እዚህ ጋር 10ኛ ማለት ነው አለሚቱ purchase coffee sugar wheat flour and tea flour from the shop as shown by the following matrix assume the quantity are in kilogram ለምሳሌ a 6 11 16 90 አሁን አለሚቱ የገዛችው ምንድነው የኮፊ ብዛት የስኳር ብዛት እንዲሁም የስንዴ ዱቄት የጤፍ ዱቄት ነው የገዛችው 6 ኪሎ ግራም ቡና 11 ኪሎ ግራም ስኳር 60 ኪሎ ግራም የስንዴ ዱቄት እንዲሁም 90 ኪሎ ግራም የጤፍ ዱቄት ገዛች አሁን find the new matrix if she double her order ተዛዟል ለምሳሌ ዳብል ብታረገውስ ሁለት እጥፍ መግዛት ብትፈልግስ በሁለት ብናበዛውስ እንደማለት she have her order ተዛዟን በግማሽ ብትቀንሰውስ ወይም በግማሽ ብታሳንሰውስ እንዲሁም ኦርደሯ 75% ብቻ ቢሆንስ ስለዚህ ነው በሁለት እጥፍ አሳደገችው ማለት በሁለት አበዛ ነው ማለት ነው ይሄ በሁለት 12 11 በሁለት 22 60 በሁለት 120 90 በሁለት 180 በዋናው ወቅቱ ደግሞ በhalf ቀነሰችው ማለት 6 ለ2 አካፍሉት 3 11 ለ2 5.5 60 ለ2 30 90 ለ2 45 ይመጣል 75% ሆነ ማለት ደግሞ 0.75 ይሆናል 75%ኛ ስለሚሆን ማለት ነው ስለዚህ በ75% አበዛነው ወይም በ0.75 ስናበዛው ይሄን ውጤት እናገኛለን ማለት ነው ስለዚህ ስኬላር መልቲፕሊኬሽን በጣም ኢዚ ነው በጣም ቀላል ማለት ነው ሌላኛው ፕሮፐርቲዎች አሉ እንግዲህ ስኬላር መልቲፕሊኬሽን በመናካሄድበት ጊዜ ሰም ፕሮፐርቲዎች ይኖሩናል ለምሳሌ a እና b የተባሉ ማትሪክሶች ቢኖሩን እና ደግሞ r እና s የተባሉ ስኬላሮች ቢኖሩን ምን አይነት ፕሮፐርቲ ሊኖረን ይችላል አራት የሚደርሱ ፕሮፐርቲዎች አሉ ይላል እዚህ ጋር r times a plus b ማለት r ውስጥ እየገባች ታበዛዋለች r a plus rb ማለት ነው r plus s times a ማለት ደግሞ ልክ a ወደ ውስጥ እያስገባ እንደማብዛት ነው r times a plus s times a ማለት ነው r s times a ማለት ደግሞ r times s a ማለት እንችላለን እንዲሁም ይሄ ደግሞ የመጨረሻው ሌላኛ ፕሮፐርቲ አንድን በማትሪክስ ያ ማለት የሆነ ማትሪክስ በአንድ ቁጥር ብናበዛው ያው ራሱ ማትሪክስ ነው ማትሪክሱን በዜሮ ብናበዛው ደግሞ ወደ ዜሮ ማትሪክስነት ይቀየራል ማለት ነው ሶ እዚህ ጋር እንግዲህ ኤክሰርሳይዝ አለ ይሄን ኤክሰርሳይዝ መስራት ትችላላችሁ ማለት ነው
አስፈላጊ ከሆነ ራሱ የኤክሰርሳይዝ ጊዜ ይኖራል የምሰራላችሁ ይሆናል ማለት ነው። ሌላኛውና ደግሞ በጣም ኢምፖርታንት የሚባለው መልቲፕሊኬሽን ኦፍ ማትሪክስስ ነው። ማትሪክስን እንዴት እናብዛ? To study the rule for multiplication of matrix, let us define the rule for matrices of order 1 by p and p by 1. አሁን እንግዲህ ሮ ማትሪክስን በኮለመን ማትሪክስ እናብዛ ማለት ነው። መጀመሪያ ላይ ለምሳሌ a ማለት እንደምታውቁት ሮ ነው፣ b ደግሞ ኮለመን ነው። ስለዚህ ሮ ማትሪክስ እና ኮለመን ማትሪክስ እናበዛው የምናገኘው 1 by 1 የሆነ ማትሪክስ ይሆናል። ያ ማለት a times b ማለት a11 times b11 a11 times b11 plus a12 times b21 plus a13 plus b31 plus plus እያለ a1p bp1 ይሆንልና 1 by 1 የሆነ ማትሪክስ እናገኛለን ማለት ነው መጨረሻ ላይ። ለምሳሌ እስኪዩት ማትሪክስ a 1 2 3 ተሰጠ። ማትሪክስ b ደግሞ 2 3 1 find a times b ሁለቱን እንዴት አድርገን እናብዛቸው? ab ማለት 1 2 3 2 3 1 አሁን ይሄን ነገር እናብዛ። አንድ ሲባዛ በ2 አንድ ሲባዛ በ2 ሲደመር 2 ሲባዛ በ-3 2 ሲባዛ በ-3 ሲደመር 3 ሲባዛ በ1 3 ሲባዛ በ1 -1 መጣልን መጨረሻ ላይ። ስለዚህ -1 ማለት 1 by 1 የሆነ ማትሪክስ ነው ማለት ነው። So the number of column of A which is equal to the number of row of B. አሁን number of column of A ማለት ኮለመናችን ስንት ነው? number of column of A number of column of A 3 ነው። number of row of B ማለትም 3 ነው። ስለዚህ እኩል ሆኑልን። እንደዚህ ካልሆነ ማብዛት አንችልም። ቀጣይ the operation is done row by column in such a way that each element of the row is multiplied by the corresponding elements of the column and then the products are added ይለናል። ስለዚህ እንደዛ አድርገን ነው መስራት የምንችለው። let a11 a12 a1n a21 a22 a2n እንዲሁም am1 am2 amn የማትሪክሳችን ነው ብንል then unite the ith row and just column of a by ai and aj respectively ai ማለት እንግዲህ ሰብስክሪፕት አድርገን አይን ብናስቀምጣት ጀን ደግሞ ሱፐርስክሪፕት አድርገን ብናስቀምጠው ከዛ በኋላ ኤግዛምፕል መስራት እንችላለን። ልክ በዚህ መሰረት ማለት ነው። so ማትሪክስ a 1 2 3 0 4 1 -3 5 6 ተሰጠ። አሁን a1 ማለት እንግዲህ የመጀመሪያዋ ምንድነች? ith ሮውን ai በሉት ተብለናል። a1 አልነው ማለት ነው 1 2 3 a2 ደግሞ 0 4 1 a3 ደግሞ -3 5 2 ብለን በሰብስክሪፕት አማካኝነት አስቀመጥን። ኮለመኑን ደግሞ በሱፐርስክሪፕት ያ ማለት a the power of 1 103 103 a2 ደግሞ ሰከንድ ኮለመን ማለት ነው 2 4 5 ሰርድ ኮለመን 3 1 6 አድርገን ብናስቀምጥ ከዛ ለማባዛት ይቀለናል ማለት ነው። ዜን እንዴት ነው የምናደርገው? ከዛ አክቲቪቲ ተመልከቱ። ኤ እና ቢ ማትሪክስ ተሰጥቶናል። እንዴት ነው የሚሆን መሰላችሁ? a1 እንግዲህ እቺ ሰብስክሪፕት ስለሆነች ሮ ነች። b1 ማለት ደግሞ እዚህ ላይ ሱፐርስክሪፕት ስለሆነች ኮለመን ነች። ስለዚህ ሮዋን በኮለመን እዚህም ሮዋን በኮለመን ሮዋን በኮለመን ግን በመጀመሪያው ስንሰራው የመጀመሪያው ሮ እንደምታዩት እዚህ ጋር ሮው a1 ነው፣ አንድ አይነት ነው። ኮለመኑ ግን b1 b2 b3 ይለያያል። ሁለተኛው ላይ ደግሞ a2 ሰከንድ ሮ ማለት ነው። ኮለመኑ ደግሞ ፈርስት ኮለመን ኦፍ b ሰከንድ ኮለመን ኦፍ b ሰርድ ኮለመን ኦፍ b እያደረግን እንሰራለን ማለት ነው። so ዴፊኒሽናችን እኔ let aij b an m by p matrix and b which is equals to bjk be a p by n matrix such that the number of column of a is equals to the number of column of row of b, then the product ab is a matrix c which is ck of order m by n where ck which is equals to ai times bk. Therefore ck which is equals to ai1 b1k plus ai2 b2k plus ai3
I3 B3K++ AIP BPK አድርገን መስራት እንችላለን ማለት ነው። ባጭሩ መደመር ነው ያለውን ነገር። ያ ማለት A ላይ ወይም የመጀመሪያው ማትሪክስ ላይ ሮውን እንወስዳለን ከሁለተኛው ማትሪክስ ደግሞ ኮለመኑን እያበዛን መደመር ነው። ለምሳሌ ይዩት let A ማለት 2 3 2 1 እንዲሁም B ማለት ደግሞ 2 5 4 3 2 6 ቢሆን then find AB ነው find አድርጉ ተባለ። ያ ማለት ምን ማለት ነው? የኤ የመጀመሪያው ሮ 2 3 ሲባዛ በቢ ኮለመን ያ ማለት በ2 3 እንዲሁም የኤ ኮለመን አሁንም ሮ ታይምስ የቢ ኮለመን b2 ማለት ነው ኮለመን 2 አሁንም ሮ a1 ይች ማለት ነች 2 እና 3 ሲባዛ በቢ ኮለመን 3 እዚህ ጋር ሚዩት ሁለተኛውን ሮ እንወስዳለን ከኤ ሁለተኛውን ሮ ሁሉም ላይ ሁለተኛውን ሮ ሲባዛ በመጀመሪያው ኮለመን ኦፍ ቢ በሁለተኛው ኮለመን ኦፍ ቢ ኤንድ ሰርድ ኮለመን ኦፍ ሲ ቢ አድርገን እንሰራለን ማለት ነው። ስለዚህ በዚህ ቫልዩ ላይ እንተካቸው። ስንተካ 3 2 ታይምስ 2 3 እዚህ ጋር 2 1 ታይምስ 2 3 እዚህ ጋር 2 3 5 2 2 3 4 6 2 1 5 2 2 1 4 6 ታዛ ቫልዩአችን ይሄ ይመጣልናል። ይሄ ማለት 2 ሲባዛ በ2 ሲደመር 3 ሲባዛ በ3 4 ሲደመር 9 13 2 ሲባዛ በ5 10 ሲደመር 3 ሲባዛ በ2 6 እና 10 16 2 ሲባዛ በ-4 -8 -8 plus 3 times 6 18 ስለዚህ 10 ይመጣል። እዚህ ጋር በተመሳሳይ ልክ አሁን እንደሰራሁት ያረጋችሁ ስትሰሩት የቫልዩ ይመጣላችኋል ማለት ነው። እዚህ ጋር property of multiplication of matrices የሚላል አለ let ABC have a right order for multiplication and addition therefore the operation are defined for the given matrix. The following property holds A times BC which is equals to AB times C associative property ይባላል ወይም የተጣማጅ ባህሪ የምንለው ማለት ነው። ሁለተኛ A times B plus C AB plus AC distributive property ይባላል። ሶስተኛ B plus C times A which is equals to BA plus CA አድርገን እንሰራለን። ይሄም distributive property ይባላል ማለት ነው። ለምሳሌ example 14 እንዩት let A which is equal to 1 2 3 4 B ደግሞ 1 1 1 ቢሆን find the product of AB and the product of BA ኦኬ አሁን ሁለቱን አዞዝረን ማለት ነው። እንግዲህ AB እና BA ተመሳሳይ ነው አይደለም የሚለውን ነገር እናያለን። ሶ AB ማለት 1 ሲባዛ በ1 ሲደመር 2 ሲባዛ በ1 3 ይመጣልናል። አሁንም 1 ሲባዛ በ1 ሲደመር 2 ሲባዛ በ1 3 መጣልን። እዚህ ጋርም 3 ሲባዛ በ1 ሲደመር 4 ሲባዛ በ1 7 3 ሲባዛ በ1 ሲደመር 4 ሲባዛ በ1 7 3 3 7 7 BN ስንሰራው ደግሞ 4 6 4 6 ስለዚህ በፕሮዳክት ጊዜ ወይም በመልቲፕሊኬሽን ጊዜ ኮሚቴቲቭ ፕሮፐርቲ አይሰራም ወይም የቅይር ባህሪ አይሰራም እንደማለት ነው። ስለዚህ የተለያዩ ማትሪክሶች መጡበት AB is not equal with BA ጋር አንድ አይነት እንዳልሆነ ያመለክታል ማለት ነው። ሌላው ደግሞ ትራንስፖዝ ኦፍ ማትሪክስ ነው። ትራንስፖዝ ኦፍ ማትሪክስ The transpose of matrix A Aij M by N matrix is denoted by AT is N by M matrix found by interchanging the row and the column of A. Therefore, a transpose which is equal to B, which is equal to Bji of the order M by N such that Bji which is equal to Aij እንላለን ማለት ነው። The transpose of a matrix Aij M by N denoted by AT is N by M matrix found by interchanging the rows and columns of A. Therefore, a transpose which is equal to B, which is equal to Bji. Look, Bij ሳይሆን Bji ነው of the matrix N by M such that Bji which is equal to Aij ይሆናል ማለት ነው። ባጭሩ ትራንስፖዝ ማለት የአንድ ማትሪክስ ሮ እና ኮለመን ማገላበጥ ማለት ነው። ለምሳሌ given the transpose of the matrix A 1 2 3 4 5 6 ተሰጠን። ስለዚህ ትራንስፖዙ እንዴት ሊሆን ይችላል? አያችሁት? A ትራንስፖዝ ማለት 1 2 3 4 5 6 ስለዚህ ሮ የነበረውን ኮለመን የነበረውን ሮ አደረግነው ማለት ነው። ወይም M by N ኦርደር የነበረውን N by M ማድረግ ይቻላል ማለት ነው።
እዚህ ጋር ለምሳሌ አክቲቪቲ አለ a ትራንስፖዝን ፈልጉ ይለናል ኦኬ a ትራንስፖዝ 3a ትራንስፖዝ 3a ትራንስፖዝ ab ትራንስፖዝ b ትራንስፖዝ a ትራንስፖዝን ፈልጉ ይለናል ስለዚህ ይህ እንደ ኢንትሮዳክተሪ ነው የሚያገለግለን ባይ ዘ ወይ ብዙ ጊዜ በተደጋጋሚ እንደምነግራችሁ አክቲቪቲ እና ግሩፕ ወርክ የሚሉ ነገሮች ለሚቀጥለው ፖይንታችን እንደ መግቢያ ነው የሚያገለግሉት ስለዚህ እዚህ ላይ ፈልጉ የተባልነው እዚህ ፕሮፐርቲዎችን ሊያስቀምጥልን ስለፈለገ ነው ስለዚህ ፕሮፐርቲ ኦፍ ትራንስፖዝ ኦፍ ማትሪክስን ስናይ ወደ አራት የሚደርሱ ፕሮፐርቲዎች አሉ የመጀመሪያው a ትራንስፖዝ is equal to a plus b ትራንስፖዝ ማለት ደግሞ a ትራንስፖዝ plus b ትራንስፖዝ ማለት ነው a and b being of the same order a እና b ግን ምን መሆን መቻል አለባቸው ተመሳሳይ ኦርደር መኖር አለበት ማለት ነው a እና b ላይ ሌላው ደግሞ በስኬላር ሲባዛስ r a ትራንስፖዝ ማለት r a ትራንስፖዝ r n ስኬላር ሊሆን ይችላል ዲ ደግሞ ab ትራንስፖዝ ማለት ወይም a times b መጀመሪያ ፕሮዳክቱን ከሰራን በኋላ ትራንስፖዙን ስንፈልገው b ትራንስፖዝ a ትራንስፖዝ እንደማለት ነው ኦኬ provide that ab is defined ወይም ab exist ካረገ ነው ይሄ ሊሆን የሚችለው ግን ስለዚህ እነዚህን አራት ፕሮፐርቲዎች በመጠቀም እዚህ ላይ ጠይቅነውን ነገር መመለስ እንችላለን ማለት ነው አክቲቪቲያችንን next a square matrix A is called symmetric matrix if A transpose which is equals to A symmetric matrix ምንለው ደግሞ አንድ ማትሪክስ ትራንስፖዙ ከራሱ ከማትሪክሱ ጋር እኩል ከሆነ ምን ይባላል symmetry እንለዋለን show that A which is equals to 1 2 3 4 5 4 minus 5 I mean 2 4 minus 5 3 minus 5 6 symmetry መሆኑን ሾው አድርጉ ይለናል ስለዚህ ሾው ለማድረግ ምንም መፈለግ ነው ትራንስፖዝን ፈልገ ነው ተመሳሳይ ከሆነ ከዋናው ማትሪክስ ጋር ሲሜትሪክ ነው ማለት ነው ወይም ዲያጎናሉ ሜን ዲያጎናሉን ወስድና ከዲያጎናሉ በላይ በኩል ያለ ቁጥር ከወደ ታች ካለው ቁጥር ጋር ተመሳሳይ ከሆነ ለምሳሌ ዲያጎናሉ ማለት 1 4 6 ነው ሶ ከ1 4 6 በላይና በታች ያሉትን ይውጥ ኢኩዊዲስታንስ ላይ ያሉትን ለምሳሌ 2 እና 2 3 እና 3 -5 እና 5 ስለዚህ ግዴታ ትራንስፖዝ መፈለግ የለብንም ሲሜትሪ መሆኑን ለማወቅ ማለት ነው which of the following matrices are symmetric ወይም which of the following are symmetric matrix ይላል ስለዚህ አሁን በነገርኳችሁ መሰረት ሾው ማድረግ እንችላለን ለምሳሌ ዲያጎናል እንወስዳለን 1 2 3 ከዛ ከዚህ በላይና በታች ያለውን እንወስዳለን 2 2 -2 -2 4 4 ስለዚህ ሲሜትሪክ ነው እዚህ ጋር ደግሞ ሜን ዲያጎናሉ a k w a d d c c l l d d m m a a ስለዚህ ምንድነው ሲሜትሪክ ነው ማለት ነው ያ ማለት እንግዲህ d d ምላቸው ከዲያጎናሉ ኢኩዊዲስታንስ ነው ያሉ ከዲያጎናሉ አሁን d እና d እኩል ርቀት ላይ ነው ያሉት c እና c እኩል ርቀት ላይ ነው l እና l እኩል ርቀት ላይ d እና d እኩል ርቀት ላይ m እና m እኩል ርቀት ላይ ነው ያሉ ማለት ነው የሲን ስናይ ደግሞ 1 1 5 ኦኬ አሁን -3 እና 5 I mean 7 አይገናኙ ስለዚህ ሲሜትሪክ አይደለም ማለት ነው ሶ እዚህ ጋር ኤክሰርሳይዝ አለን ኤክሰርሳይዙን መስራት ትችላላችሁ ማለት ነው ቀጣይ ቶፒክ በቀጣይ ክፍል የምናየው ደግሞ ዲተርሚናንትስ ኤንድ ዜር ፕሮፐርቲስ የሚል ይሆናል ዲተርሚናንት እጅግ በጣም አስፈላጊ የሚባል የማትሪክስ ክፍል ነው በቀጣይ ክፍል በደንብ የምናየው ነው የሚሆነው እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የዶል ምልክቱን መጫናችሁን እንዳትረሱ መልካም ጊዜ ባይ ባይ